የኢትዮጵያ ሙስሊሞች ታሪክና ስልጣኔ ዋና ምንጭ እንብር ተደርጎ የታሪክ ምሁርና የፓሊዮንቶሎጂ ያጥንትና የድንጋይ ላይ መረጃዎችን በመሰብሰብ ሰፊ ጥናት ማድረግ ከጀመሩበት ጊዜ ረዘም ያለ ጊዜ ቢያስቆጥርም የሀገራችን የሙስሊሞች ታሪክ ትኩረት ተሰጥቶት ለጥናትና ለምርምር በሩ የተከፈተው የሩብ ምዕት ዓመት በላይ ከደርግ መንግስት ውድቀት በኋላ ባለው ጊዜ ነው። ትላንት በአበሻ ምድር በዛሪቱ የኢትዮጵያ ነባር ህዝቦች የስልጣኔ ማማ ተደርገው በታሪክ ኋላ ብሎ ከሚጠቀሱት ሁለት የስልጣኔ አካባቢዎች አንደኛው የሰሜኑ የክርስቲያን ስልጣኔ አክሱም ሲሆን ሁለተኛው በደቡብ ምስራቅ የሙስሊም ስልጣኔ የሆነው የሐርላ ስልጣኔ ነው። የሐርላ ስልጣኔ የታሪክና የስነ ቁፋሮ አርኪኦሎጂ የፓሊዮንቶሎጂ የዘርፍ ባለሙያዎች ጥናቱን አመቺ ሁኔታ ለመፍጠርና የመረጃ ጭብጥ ለማስጨበጥ የሐርላን ጥናት በሚከተሉት አራት ክፍል ከፍሎታል። አንደኛ ሐርላ ቅድመ ታሪክ፣ ሁለተኛ ሐርላ ድህረ ታሪክ፣ ሶስተኛ ሐርላና የእስልምና ሃይማኖት፣ አራተኛ ሐርላና መንግስት ምስረታ ናቸው። የሐርላ ስልጣኔ እጅግ የቆየና ጥንታዊ የነበረና ባህታዊ ስልጣኔ በመሆኑ የመጀመሪያው የሰው ዘር የተገኘበትና የተንቀሳቀሰበት አካባቢ የአዋሽና የስምጥ ሸለቆ እስከ አፋር ክልል ደቡብ ምስራቅን የሀገራችንን አካባቢዎች በዚህ ዓለም ላይ የሰው ልጅ ለመጀመሪያ ጊዜ በአካልና በአእምሮ ዳብሮ የተከሰተው ከዛሬ 4.5 ሚሊዮን ዓመታት በፊት በሰሜን ምስራቅ አፍሪካ ክፍል አህጉር በታላቁ የስምጥ ሸለቆ ውስጥ ነው። የአህዳር ሰው አጽም ከ4 ሚሊዮን በላይ ሲያስቆጥር የለጋ ኦዳ ዋሻ 4000 ዓመታት በላይ አስቆጥሯል። የኢትዮጵያ ታሪካዊ መሰረቶችና መሳሪያዎች በሚል መጽሐፍ በገጽ 80ና 81 ላይ ፕሮፌሰር ላፒሶ ጌዴልቦ አስፍሮታል። የሐርላ ጥንታዊው የሰው ልጅ ከዚህ ምድር ላይ ለመጀመሪያ ከተፈጥሮ ጋር ያደረገው ትግልና የዝግመት ለውጥ በዚህ ዘመንና ጊዜ መጽሐፍና ማንበብ የሰው ልጅ ባልጀመረበት ወቅት ያሰፈራቸው አሻራዎች ዛሬም በአካባቢው በሚኖሩበት በዋሻዎች ውስጥ የሳላቸው ስዕሎችና ከዙሪያው ካሉ የዱር እንስሳት ጋር ያደረገውን ትንቅንቅና የቤት እንስሳት ሐርላዎች ማላመዳቸውን በስዕል ስለው ምልክቱን ትቶልናል። በሐረርጌ ደጋማው ክፍል ከለጋ ኦዳ ዋሻ በሲዳሞ ከባሼ ዋሻ በድንጋይ ላይ ተስለው የተገኙ ጥንታዊ የእንስሳትና የሰዎች እንዲሁም በደቡብ ሸዋ በአርሲና በሐረርጌ ደጋ በብዙ ስፍራዎች የሚገኙ ተክል የመቃብር ድንጋይና ሐውልቶች በጥንታውያን ግብፃውያን፣ ግሪኮች፣ ሮማንያውያንና አረቦች ሆኖ በአክሱማውያን በቀጥታ ባልተደረሱ የደቡብና የመሃል የኢትዮጵያ ክፍሎች ቢያንስ ከዛሬ 4.5 ሺህ ዓመታት በፊት ገደማ ጀምሮ በእንስሳት እርባታ በእርሻና በእደ ጥበብ ተግባራት የተሰማሩና በአማማዊ ሃይማኖት የተደራጁ ብዙ ጥንታዊ የሐርላና የሃዲያ ተዛማችና አጎራቦች ህዝቦች ይኖርባቸው እንደነበር በግልጽ ያሳያሉ። ፕሮፌሰር ላፒሶ ጌዴልቦ የኢትዮጵያ ታሪካዊ መሰረቶችና መሳሪያዎች በመጽሐፋቸው ውስጥ በግልጽ 96ና 97 ላይ ዘግቦታል። እንዲሁም ዶክተር ኸይረዲን ተዘራ ሴራ የስልጤ ህዝብ ታሪክና ቋንቋ በሚል መጽሐፋቸው በገጽ 53 አስፍሮታል። የሐርላ ህዝቦች የመጀመሪያ የተፈጥሮ መሰናክሎችን በመቋቋም ቅዝቃዜና የሐሩር ከፍተኛ ሙቀትን ተከለሰውነታቸውን በማላመድ ለዛሬው ደቡብ ምስራቅ ለሚገኘው ህዝቦች
የሚከተሉትን የስልጣኔ መሰረቶችን ከሃርላ ማህበረሰብ በክብብሎች ተጋርተናል። የድንጋይ ቤት ግንባታ በመሰረቱ ሃርላ ነዋሪዎች በዋሻ ውስጥ የሚኖሩ ሲሆን ከጊዜ በኋላ የቤት ግንባታ ዘዴ ከጉንዳን ኩይሳ እንደተማሩና የመጀመሪያ በድንጋይ ብቻ ያለ አፈርና ያለ ጭቃ ተነባብሮ የተሰራ በድንጋይ ግንባታ ቤት የመጀመሪያ ፈርቀዳጅ ናቸው። ድሬዳዋ ቱሪዝም ቢሮ ዘግቦታል። የቤት እንስሳት ያላመዱ ዶሜስቲኬሽን ኦፍ አኒማል የመጀመሪያ ምግብን የሚበላ የመረጡልን ወይንም ፉድ ሰሌክሽን ሲሆን በሐረር ዙሪያ የሚገኘው የተለያዩ ቅድመ ታሪክ የዋሻው ስዕሎችና የቀለም ቅብ አሻራ ያዙትን በተመለከተ እንዴት ቀለሙ ሳይለቅና ሳይበልዝ ስዕሉ እንዴት ረጅም ከሺህ ዓመታት በላይ በረጅም እድሜ ሊጠፋ ያልቻለው መስል ጥያቄዎችን ወደፊት ብዙ ምርምርና ጥናት በመጪው ትውልድ ይህንን እንቆቅልሽ በሳይንስ ግኝት ጥናት እንደሚፈታ ተስፋ በማድረግ ነው። በተለያዩ ቦታዎች በሐረርና ዙሪያ በዋሻ ውስጥ የተሳሉ የሐርላ ጥንታዊ ነባርና በቀልት ማህበረሰብ በመሬቱና በሐርላ ምድር የሚገኙትን እንስሳት ማንበብና መጻፍ ባልተጀመረ ቅድመ ታሪክ ዘመን ወይንም ፕሪሂስቶሪክ ኤራ ዘመን ላይ ሐርላውያን ያዩትን የተመለከቱትን እንስሳትን በዋሻ የድንጋይ ግድግዳ ላይ በመሳልና በመቀባት በብዙ ሺህ ዓመታት ዘመን ተሻግሮ እነሆ የሐርላ ማህበረሰብ ምልክቱን ለዚህ ዘመን ትቶልናል ሊያደርስልን ችሏል። ሐርላዎች በዋሻ ውስጥ ከሳላቸው ምስል የእንስሳት በሬ፣ ላም፣ ፍየል፣ የተሰባሰቡ ከብቶች፣ ሰዎችና የቤት እንስሳት እንዲሁም በአዋሽ መጠለያዎች በድሬዳዋ አካባቢ የሁርሶ ሰርማን የዋሻ መጠለያዎች በገንዳ ቡፍቴ የዝሆን የአንበሳ የቀጭኔ ምስሎችን ሐረር ጀጎል የከተማ ባህል መፈልቅያ በሚል መጽሐፍ በገጽ 22 ላይ አቶ መፍቱህ ዘከሪያ አስፍሮታል። እንዲሁም በሌላ ዘገባና መረጃ የተለያዩ እንስሳት የሳለ የዝሆን የቀጭኔ እንዲሁም በትውፊት የሚነገረውና አጂብ የሚባለውና እንስሳት የሚተፋ አውሬ በዛ ዘመን እንደነበርና ከጊዜ በኋላ በምድር የጠፋው አጂብ አውሬም በሐርላ ዋሻ ውስጥ ተስሎ ይገኛል። የድሬዳዋ ባህል ቢሮ ኃላፊ አብራርቶታል። የሐርላ ማህበረሰብ ስልጣኔውን የገነባበትና በቀልት ሆኖ የሰፈረበት መልካ ምድር ማወቅና ማጤንም ተገቢና የማህበረሰቡ ስብጥር ዕውቀትና ስልጣኔ እድገት ከወዲሁ ለመረዳት ተገቢ ይመስለኛል። የሐርላ መልካ ምድር ከምስራቅ ሸዋ እስከ ህንድ ውቅያኖስ ያሉትን ሲያጠቃልል በምዕራብ በኩል ከዜላ እስከ ባሌ ተሻግሮ ኬንያ ድንበር ያሉትን አካባቢዎች ያካተተ ምድር ነው። ከምስራቁ ቆላማ የጠረፍ ክልሎች አንስቶ በምዕራቡ መሃል አገር እስከ አባይና ግቤ ወንዞች ድረስ እንዲሁም በደቡብ ምስራቅ እስከ ዋቤና ገኔሌ ወንዞች ድረስ በሚገኘው በክፍለ ሀገሩ የተላላቅ ወንዞችና ሐይቆች ምድር ላይ በሰፈራ የሚኖር ሰሜናዊ ኩሻዊ የሐርላና የሃዲያ አጎራባችና ተዛማች ህዝቦችና መንግስታት ናቸው። የኢትዮጵያ ታሪካዊ መሰረቶች መሳሪያዎች ገጽ 212 ፕሮፌሰር ላጲሶ ጌዴልቦ ዘግቦታል። በሌላ በኩል ሐርላውያን በደጋውና በከፍተኛ ተራራማ ሰንሰለቶች እስከ መካከለኛው አዋሽ በእርሻና በግንባታ ስልጣኔያቸውን የገነቡበት ያስፋፉበት አካባቢዎች የሐርላውያን ግዛታቸው ሰፊ እንደነበር ከወዲሁ መገመት ይቻላል። የሐርላ ሕዝብ ከፍታማ በሆነ የጨርጨር ሰንሰለታማ ተራራ አካባቢዎችና በመካከለኛው አዋሽና በምስራቃዊ የጅጅጋ አካባቢዎች ይኖር የነበረ ሲሆን የመታሐራ ከተማ የስልጣኔያቸው ማዕከል ከነበሩ ከተሞች አንዷ እንደነበረች ይነገራል። ሴራ የስልጤ ሕዝብ ታሪክ ባህልና ቋንቋ 886 እስከ 1993
እንደ አውሮፓውያን አቆጣጠር በኸይረዲን ተዘራ ግንቦት 2004 ተዘግቦታል። የሃርላም ማህበረሰብ ሃርላውያን በሃርላም ምድር ከአራቱ ማዕዘናት በግዛታቸው ተደላድለው የሰፈሩበት የመሬት መልካ ምድር በአደና በከብት እርባታ በእርሻና በንግድ የተንቀሳቀሱበት በማህበራዊ ኑሮ መስተጋብር በመፍጠር የተለያዩ ሃርላ ጎሳዎችና ነገዶች የበቀሉበት በፖለቲካ በምጣኔ ሀብትና በማህበራዊ እድገት የገነቡበት የሃርላ ግዛት ፕሮፌሰር አህመድ ዘከሪያ ሲያብራሩ እንደዚህ እና ሳተናው ከሰሜን ሸዋ ጀምሮ እስከ ሶማሌ እስከ ኬንያ ድረስ ሰፊ ቦታ ያዘ የሃርላ ምልክቶች አሉ። ጅምር ጥናቶች እንደሚያመለክቱት ሃርላዎች ሰፊ ግዛት ነበራቸው። የዚህ ህዝብ ስፋት እስከ ሰሜን ኬንያ ይደርሳል። ካዋሽ ማዶ እስከ ሶማሊያ ጠረፍ ድረስም በግንብ የተገነባ የአርኪኦሎጂ መንደሮች በሙሉ በሶማሌዎችም ሆነ በኦሮሞቹ የሚታወቁት በሃርላ ወይም በአርጎባ ባለቤትነት ነው። ፕሮፌሰር አህመድ ዘከሪያ በአቤጅ መጽሔት በቁጥር 1 በ1998 ዓመተ ምህረት ገጽ 16 ላይ ሲያብራሩ የሃርላውያን ግዛትና የቁዳ ስፋት ከተረዳን ሃርላውያን እነማን ናቸው? የሃርላ ማህበረሰብ ያካተታቸው ጎሳዎች ብሔረሰቦች ዝርያቸው በተገቢ መመራመርና መታወቅ ጥልቅ የሆነ ጥናቶችን የተገኙ ውጤቶች በመረጃ በማስደገፍ ታማኝነትን ያለው ግንዛቤ ማህበረሰባችን ማስጨበጥ ማለትም የሀገራችንን ግማሽ አካል የሆነውን የሙስሊም ህብረተሰብ የማንነት መነሻ ጅምር ምንጩ ከየት ነው ለሚለው ጥያቄ አጥጋቢ መረጃና መልስ ማቅረብ ተመልካች በግልጽና በጥልቀት ጭብጥ ውቀት በመካፈል ጭምር ነው። በዚህ ዘርፍ ጥልቅ ጥናትና ምርምር ካካሄዱት ታዋቂው ጀርመናዊ ምሁር ፕሮፌሰር ኦርሊች ብራውኬምፐር እንዳሉት Eine Fortsetzung ethnologischer Feldforschung war unter diesen Bedingungen für die meisten westlichen Ethnologen nicht mehr möglich. Ich selbst konnte deshalb nicht. The Harla were the oldest identifiable population in the area. They were documented for the first time in the chronicle of the Ethiopian Emperor Amdusayan, 1314 to 1344 AC. Ulre Brakhampur, the Islamization and Muslim Shrine of Harakutu. Um mich jeglicher Polemik zu enthalten. Wie sich jedoch herausstellte, ist das eine... Braukemper. በግልጽ ለማስቀመጥ እንደሞከረው ሃርላውያን ጥንታዊና በግዛታቸው ነባር ህዝቦች እንደሆኑና ለመጀመሪያ ጊዜ በኢትዮጵያ ነገስታት ታሪክ ስለ ሃርላ ተጽፎ የተገኘው በንጉሥ አምደ ጽዮን መንግሥት በ1314 እስከ 44 እንደ አውሮፓውያን አቆጣጠር አሳይቶናል። ታዲያ ብራውኬምፐር ሃርላዎች ጥንታዊና ነባር ህዝቦች ያላቸው እነማን ናቸው? እንግዲህ ከላይ የተነሳው አብይ ነጥብ የሃርላ ጥንታዊና ነባር ማህበረሰብ እነማንን ያካተተ የያዘ እንደሆነ መረጃ መሰብሰብ ማቅረብ ለዚህ ቪዲዮ እንደ አንድ ታማኝነት የሚወሰድ ጭብጥ ይሆናል። የ16ኛው ክፍለ ዘመን የኢማም አህመድ ኢብራሂም አልጋዚ የአበሻ የማቃናት ዘመቻ ወይንም ፍትህ አልሐበሽ የዘገበው ሻህበዲን አህመድ ቢን አብዱልቃድር ቢን ሰሊም ቢን ዑስማን አልጀዚኒ ወይንም አረብ ፍቅህ በሚባል ቅጽል ስም የሚታወቀው ስለ ሃርላ ጎሳዎች የሚከተለውን ዘግቧል። All the tribes of the Harla, as for instance the tribe of Zamindara, the tribe of Baraswara with their chieftain, the tribe of Yakula and the tribe of Jazar, the tribe of Arabtaka and the tribe of Al-Qar, all of these belong to the Harla, which are Habesha, the conquest of Abyssinia, translated by Paul Luster, page 76. The Harla Gosawachin, Yemiata Kalilun, and the Zamambar, Barzara, Yalutin, ከመሪዎቻቸው ጋር የያዕቁላ የጃሳር የአረብ ቱፋን የአልቃ ጎሳዎች ሁሉም የሃርላ ጎሳዎች ናቸው።
አበሻን የማቃነስ ዘመቻ አንደኛ መጽሐፍ ቅጽ 1 ገጽ 82 ተጽፏል። አርላውያን የተለያዩ ጎሳዎች ባህርላ መልካምድር የሰፈሩና በተውፊት እንደሚነገረው ከተፈጥሮ አምላካዊ ወይንም አዋሚ ወደ አህዳዊ ፈጣሪ አምልኮ ወይንም እስልምና የተቀበሉ ለጥቆማ የመጀመሪያ እስላማዊ መንግስት ባህርላ ምድር የመሰረቱ ባህርላ ምድር በቀር የሆኑ የተለያዩ ብሔረሰቦች ወይንም ጎሳዎች በዚህ መሰረት የአፋር የሶማሌ የአርጎባ ስልጤ አረርና የሃዲያ እንዲሁም ጋቱሪ የሲ ኤቡ አርላ ሂዳያ ሲሆኑ አንዳንዶቹ ጎሳዎች ከምድር ገጽ በተለያዩ ምክንያት የጠፉ ናቸው። የኦሮሞ ጎሳ ከ16ኛው ክፍለ ዘመን የህዝብ እንቅስቃሴና ፍልሰት በኋላ ከሃርላ ማህበረሰብ ጋር መስተጋብር በጋብቻና በጉድፈቻ በመፍጠር ባህርላ እንብርትና ከሃርላ ውጭ ውህደት በመፍጠር ሊደላደል የቻለ ትልቅ ማህበረሰብ ነው። ይህንን የኦሮሞ እንቅስቃሴ በተመለከተ አቶ አባዱላ ገመዳ መጽሐፉት የኦሮሞ ህዝብ ትግል ከየት ወዴት በሚለው መጽሐፍቸው የሚከተለውን ጽፏል። የታሪክ ማስረጃዎች እንደሚጠቁሙት የኦሮሞ ህዝብ ለ12 ተከታታይ ቦታዎች ወይንም የገዳ ስነ ስርዓቶች በመዋጋት ከ1522 እስከ 1618 እንደ አውሮፓ አቆጣጠር ከሞላ ጎደል አሁን ያለበት መልካ ምድራዊ ይዞታ በቁጥጥር ስር አውሏል። በመጀመሪያ ሁለት ገዳዎች ማለትም በሜልባይና ሙዳና ከ1522 እስከ 1538 የባሌን ግዛትን ሙሉ በሙሉ ተቆጣጥሯል። በሶስተኛና አራተኛ ገዳዎች በኪሎሌና በፎሌ ከ1538 እስከ 1554 እንደ አውሮፓውያን አቆጣጠር ደዋሮ እና ፈትጋር ተቆጣጥሯል። በአምስተኛው ገዳ በሚቼሌ ከ1554 እስከ 1562 እንደ አውሮፓውያን አቆጣጠር ድረስ የፊንፊኔን አካባቢዎችና አቅራቢያውን የሚገኙ የክርስቲያንና የእስላም ይዞታዎችን በእጁ ለማስገባት የቻለ ሲሆን በስድስተኛና በሰባተኛው ገዳዎች አርመፉዬና ሮቤሌ ከ1562 እስከ 1578 እንደ አውሮፓውያን አቆጣጠር መንዝ፣ ጎንደር፣ ደንቢያና ጎጃምን በቁጥጥር ስር አስገብቷል። በስምንተኛው የቤርሙጂ ገዳ ከ1578 እስከ 1586 እንደ አውሮፓውያን አቆጣጠር አስቀድሞ በደንቢያና አካባቢ ላይ የከፈተውን ጥቃት በማጠናከር የጣና ሐይቅ አካባቢዎችን ለመያዝ በቅቷል። በዘጠነኛው የሙሉታ ገዳ በ1586 እስከ 1594 እንደ አውሮፓውያን አቆጣጠር የጎጃም አንዳንድ አካባቢዎችና የተመረጡ የትግራይና የዳሞት አካባቢዎችን ለመያዝ ችሏል። የኦሮሞ ህዝብ ትግል ከየት ወዴት ፊንፊኔ 1996 እንደ አውሮፓውያን አቆጣጠር ገጽ 6 ከባረንቱ ጎራ የሚመደቡት አንባና ቦረና አርሲ ኢቱ ከረዩ ሲሆኑ በኋላም ወደ ሀረርጌ አርሲ ወሎ በሰሜንና ምስራቅ ሸዋ እንቅስቃሴ ያደረጉ መሆናቸውን ገጽ 4 ላይ ዘግቦታል። ከላይ ለመመልከት እንደተቻለው የኦሮሞ ገዳዎች የሙስሊሙን ግዛት የሆነውን የባሌን፣ የፈትጋር፣ የዳውሮና የሻውን ኢፋት እንዲሁም የሀረርጌ ግዛትን በአጠቃላይ ባህርላ እስላማዊ ግዛት በማጥቃት በቁጥጥር ስር በማዋል የሰፈሩበትና መስተጋብር የፈጠሩበት ሁኔታን ከላይ ከአባዱላ መጽሐፍ ለመገንዘብ ችለናል። ይህንን ሁኔታ ፕሮፌሰር ላፒሶ ሲያስረዱ
ይህ በገዳ ድርጅትና ስርዓት የተመረው የኦሮሞ ህዝብ በግምት ከ15 20ዎቹ እስከ 16 20ዎቹ ድረስ በአንድ ምዕተ ዓመት ጊዜ ውስጥ ብርቱማና ቦሮና በተባሉ ሁለት ጎሳዎች ተከፍሎ በፍልስ እንቅስቃሴ ከነጋሌ ያካባቢ በመነሳትና በአብዛኛው የዛሬው ደቡብ ምስራቅ መሃልና ምዕራብ ኢትዮጵያ በመስፋፋት ብሎም በተተከሱት አካባቢዎች ከጥንቱ ነበር ኩሻዊ ሰሜናዊ ኡማዊ የባሊ የደወሮ የአዳል የሃዲያ የፈጋር የወርጂ የሃርላ የሶማሌ የአፋር የአርጎባ የይፋት የአንጎት የአማራ የአገው የገፋት የዳሞት የቦሻ የአናሪያ የብዛሚው ወዘተ ህዝቦች አገሮችና መንግስታት ጋር በስፍራና በጊዜ በጦርነት በጋብቻ በቋንቋ በጎሳ በባህል በሃይማኖት በስርዓት በመወራረስ በአጭር የታሪክ ዘመን ከሰፈራና ከቁጥጥር አኳያ የኢትዮጵያ ትልቁ ማህበረሰብ ለመሆን በቃ። የኢትዮጵያ የመከራ ስርዓትና የኤርትራ ጥያቄ ገጽ 25 የተከበሩ ፕሮፌሰር ላፒሶ ስለ ጥንታዊ ሃርላ ማህበረሰብ ማንነት ሲተነትኑ የሚከተለውን ያቀርባሉ። በደቡብ ኢትዮጵያ ክልሎች የተጠቀሱ የዋሻ ድንጋይ ላይ ስዕሎችና የመቃብር ላይ ሐውልቶች የሰሩ ጥንታዊ ህዝቦችን መነሻ ማንነትና ታሪካዊ እድገት በተመለከተ እስከ ዛሬ ድረስ በደቡብ ምስራቅ በተለያየ በሐረርጌ የአካባቢ ነዋሪዎች በትውፊታዊ ግንዛቤያቸው የጥንቱ የሃርላ ህዝቦች በሚል ጥቅል ስያሜ እንደሚጠራቸው ታውቋል። ከቅርብ ጊዜ ታሪክ አኳያ ደግሞ ከ16ኛው ምዕት ዓመት ወዲህ በአካባቢው በዛሬው የሶማሌ የኦሮሞና የአፋር ማኅበረሰቦች እስኪወርሱ ድረስ በምስራቅ የኢትዮጵያ ዘማን ባርዛራ የቆላይ ጀዛር አረብ ተካለና አልቃ በተባሉ በራሱ አያሌ ጎሳዎችና ማኅበረሰቦች የተከፈለ በእንስሳት እርባታ በእርሻና ንግድ ተግባር የተሰማራ ብሎም በመንግስታዊ ስርዓት የሚኖር አንድ ሃርላ የተባለ አገርና ህዝብ እንደነበር ከዘመኑ ሰነዳዊ መረጃዎች በትክክል ለማወቅ ይቻላል። በመሆኑም በእነዚህ በተጠቀሱት የአርኪኦሎጂ የትውፊትና የታሪክ መረጃዎች መሰረት ከደቡብ ኢትዮጵያ ጥንታዊ ህዝቦች አንዱ በዘር በቋንቋና በሃይማኖት በደቡብ ምስራቅ ከዛሬው የሐረሪ ወይንም አደሬ ህዝብ ጋር የቅርብ ታሪካዊ አንድነት ያለው የሃርላ ህዝብ ነው። የኢትዮጵያ ታሪካዊ መሰረቶችና መሳሪያዎች ፕሮፌሰር ላፒሶ ኢዴልቦ ገጽ 97 ላይ ስለ ሃርላ ማህበረሰብ በሐረር የአካባቢ በጎሳ መልክ ለመኖራቸው እና አውባድር በ13ኛው ክፍለ ዘመን ወደ ሐረር ከ405 ወይንም ጀማዓ ቡድኖች ጋር ሐረር በመጡበት ጊዜ በሐረር አካባቢ ከነበሩት አቀባበል ካደረጉ ሃርላ ጋቱሪ አርጎባዎች ናቸው። ሁሉም እስልምናን የተቀበሉ ነበሩ በማለት ብራው ኬምፐር ጽፎታል። The Badr reached Harar with his company of 405 sheikh at the beginning of the 13th century. The native people he met there, Harla, Baturi and Arkoba, were all Samars. Already Black Camper, the Samization and the Muslim shrine of Harar Fatur.